የተከበራችሁ የከተማችን ነዋሪዎች፣ የተከበራችሁ የኦሮሞ ህዝብ፣ እንኳን ለኢሬቻ በዓል በሰላም አደረሰን በሰላም አደረሳችሁ። ኢሬቻ የአንድነት የሰላም የፍቅር በዓል ነው። ኢሬቻ ምስጋና የማቅረቢያ ቀን ነው። በዚህ አጋጣሚ ለከተማችን መልካም ነገር ለሰራችሁ ሁሉ ከልብ ማመስገን እፈልጋለሁ። ከበጀምቶት ጀራቱ ተመጋለ ኬኛ ከበጀምቶት ኡመተ ኦሮሞ በገጉያ ኢሬቻቲን ኑገይ በገወሊን ኑገይ ኢሬች ጉያ ተኩማ ጉያ ጃለላ ጉያ ነገኛት ኢሬች ጉያ ገለተ ገልፈናት ራከነት ፈየደኔ ጀራቱትን መጋለከኛ መጋለከኛ ኦል ማጋሪ ኦልተን ሰንገለቴ ፈቹን በርባዳ ወልፋዳ